ቤቴ የሚባል ያያችሁት ነገር ሁሉ የፈለጋችሁት የተመኛችሁት ነገር ሁሉ በህሊናችሁ ያያችሁት ሁሉ አለ it exists the only thing is that vibration level ላይ ማይንዳችን መሆን አለበት vibration ለምሳሌ ሬዲዮ 96.3 ላይ ብታደርጉት የ96.3 የሚተላለፈው ነገር ሰማለን አንሰማ ዘማለ 96.3 ላይ ያለ ሬዲዮ የሆነ ሬዲዮ እንደዚህ ዘነው 97.1 ድን መስማት ብትፈልጉ ምንድነው የሚደረገው ፍሪኩዌንሲውን ቀይራለን ፍሪኩዌንሲውን ካልቀየርን ግን እንዲከፍሉ እናደርጋለን በጣም ብንለፋ እንቀጠቀጠው ይቻላል ብዙ ሰው ኑሮ ለመለወጥ እንዲህ ነው የሚጋጭ መሆን ያለበት ሬዲዮ ጋር ሄደ ፍሪኩዌንሲውን 97.1 ነው ዋትስ ዮር ፍሪኩዌንሲ ፍሪኩዌንሲያችሁን በምን ማወቅ ፈልጋችሁ ትችላላችሁ በህይወታችሁ ዛሬ የተገለጠ ያላችሁ የሂውማን ሪሌሽናችሁ ምን ይመስላል ኢንካማችሁ ምን ይመስላል ቢኮዝ ኦፍ ዮር ፍሪኩዌንሲ ስለዚህ ፍሪኩዌንሲያችሁን ሪዝ ማድረጊያ ነገር ነው እየነገርኳችሁ ያለው ዩ ሃቭ ቱ ሲት ኤንድ ካል ይሄን የምትፈልጉት ነገር ስታዩ ፈገግ ጭምር ትላላችሁ ደስ የሚል ስሜት ይሰማችኋል አለቀ ደስታ ወደ እናንተ የሚያመጡ ሁኔታዎች ሰዎች ክስተቶች ወደ እናንተ ይመጣሉ ስለዚህ it is እንትን literally በተኑ ነው የምናወራው ፍሪኩዌንሲ የምትቀይሩበት በተን ያንን በማድረግ ለውጥ ማምጣት ትችላላችሁ እዚህ ላይ የምትሰሩት የቤት ስራ ምንድነው to do ዲሌት ሰውት የቤት ስራ አንደኛ ዴይሊ ቪዥዋላይዝ ዩር ድሪም ቦርድ ቪዥዋል ድሪም ቦርዳችሁን የሰቀላችሁት መኝታ ቤት ላይ እያያችሁት ማለት ነው እንደሆነ እንደተደረገ አርጋችሁ ፊልም አድርጉ ቅድም እንዳልኳችሁ መኪና ሆነ መኪና ምን ቤት ሆነ ቤት ውስጥ ስትገቡ ሳሎን ምን ይመስላል መኝታ ቤቱ ምን ይመስላል እንደዛ ነበር ቤቱ ላይ ሰራው እኔ የቤት ኪራይ ለአከራይ ሳልሰጥ አይኔን ጨፍኜ እንደዚህ አርግ ስለጠባልኩ ማታ ስተኛ ቪዥዋላይዝ እያደረጉ ወደ ቤቴ ስገባ ግራውንድ ላይ ፈርስት ፍሎር ላይ ሰከንድ ፍሎር ላይ ገባና ሰርድ ፍሎር ላይ ድንገት አከራዩ ነው ያለ የቤክሪያ ከፍል እንዴ ስሉ ወይ ነው ምንም አይኔ ፈልጭ ስልክ እንትና ማቀል በደርቢ ቴክስት ያረኩበት ጊዜ አለ ለምን እዚህ ጋር ቤክሪያ አለብኝ ግን ኢማጂኔሽን ኢዝ ቤተር ዳን ኖሌጅ የቤክሪያ አከፋፈል ከምትችል ይልቅ የራስን ቤት ለመስራት በመናበብ ማየት የተሻለ ነው አልበርት አንስታይን ነው ያለው ቢያንስ እሱን ዝም ነው አልበርት አንስታይን ግን ብትሰሙ ጥሩ ይመስለኝ ቢያንስ እሱን ያክል ይወት ትኖራለች ቢያንስ እሱ ነው ያለ ስለዚህ ይሄን ከእሱ ሰምቼ ምን አደረኩት ኢማጂኔሽን ሰራው አምስት ዓመት በኋላ ግራውንድ ክላስ ቤት ነው የሰራ ነው ስራ አልቀየርም ቦታ አልቀየርም ምን አባቴ ለስራ አይደለም ያልኩ ያላችሁበት ቦታ ራሱ ኦፖርቹኒቲው ይመጣል እዚሁ ስለዚህ ቦታችንን ከመቀየር ይልቅ ፍሪኩዌንሲያችን ሬዲዮውን ይዞ እኮ እንደዚህ እንደዚህ ቢል ሰው አለ 96.3 ሲሶስተኛ ፎቅ አውጣው እስቲ ወደ ላይ ሰደውና እዛ ላይ ምን ካለ 97.1 ይመጪ ማጻው 96 በእሽና በዘመት ተሰማውልህ እንጂ በ97.1 ግን ይሰማ አይችልም ትሪቺንጅ ዩር ፍሪኩዌንሲ ፍሪኩዌንሲያችሁ ተቀይሮ ተመሳሳይ ቻናል ልንሰማ now your dreams are here እዚህ ጋር ነው ፍሪኩዌንሲን ከፍ ስታደርግ አትታረጋለህ እንዴ አንዳንድ ጊዜ ቁጭ ብላችሁ አጠይቁ አንድ ሰፈር አንድ አካባቢ ከእናንተ የተሻለ ያልተማረ ዛሬ በህይወታቸው የተለያየ ቦታ አለ ብዙ ሰው ችግሩ ምንድን ነው የተሻለ ቦታ ያለውን ያማ ባክኛም በነሱ እኮ ብናጭበረበር እዚህ በደረስን አረ ተው ይባል ያጭበረበረው ሁሉ ከፍ ያለ ያላጭበረበረ ዝቅ ያለ ከሆነ እኮ ባለማጭበርበር ነው ማለት ነው ሰው ዝቅ ያለ ልንል በማጭበርበር ነው ከፍ ነው በንጹህ ላይ በንጹህ ፍላጎት በንጹህ አገልግሎት ከፍ ማለት ይቻላል እስከዛሬ ሰው ከሌለ ይውል ቢሉ የመጀመሪያው እንት ፕሩፍ የምታደርጉለት ሆናላችሁ ነው ቁጭ አለ ሞልቷላ ስለሞላ አለ ስለዚህ ያን እናንተው ሁለተኛው ሪራይት ኤቭሪ ዘ ፓራግራፍ ዩ ሮት ዴይሊ በየቀኑ የጻፋችሁትን ፓራግራፍ ምን አልኩት አምኩት በፖዚቲቭ ቃላት የጻፋችሁትን ከዛ የግራቲቱድ ጆርናል አስቀምጡ የምስጋና ጆርናል እንጻ በየቀኑ 5-10 ምስጋናዎች ምስጋናና ይቅርታ በኋላ ያ ባለ ቃጭር ስልጠና ስለሚኖር እሱ እናያለን የለም በቃ የለም ምንም ችግር የለም አታስቡ እሺ እንዴ 40 ደቂቃ አጭር ነው እንዴ እናንተ 40 ደቂቃ ይብታስተ እዚህ ክላስ እሺ 15 ደቂቃ የት አሃ አነሰ አነሰኛል እንዳነሱ ግን ጨምራለን እንዳለ በዛው ደግሞ እንቀንሳለን ኦኬ ናው ዘ ኪ ቱ ፕሮግራም ዩር ሰብኮንሺየስ ማይንድ ሰብኮንሺየስ ማይንዳችሁ ፕሮግራም ለማድረግ ቁልፍ ነገሮች ሁለት አሉ አንደኛ የመጀመሪያው
repetition ድግግሞሽ ህፃን ልጅ ከ0 እስከ 8 ቀድም ያለው መራመድ ለመጀመር ስንት ጊዜ ወድቋል? በድግግሞሽ ወድቋል። ሃ የምትባለው ፊደል ለመጻፍ በድግግሞሽ ጽፏል። ኤን ለመጻፍ በድግግሞሽ፣ ለመናገር በድግግሞሽ። ስለዚህ ድግግሞሽ ሰብኮንሺየስ ማይንድ ፕሮግራሚንግ መሳሪያ ነው። ሁለተኛው ፊሊንግ ስሜት፣ ጠንካራ ስሜት ወይም ደግሞ እንደ ውጤቱ አይነት ስሜት ልታመጡ የምትፈልጉት ውጤት አይነት ስሜት ፊል የማድረግ ልምምድ። እኔ አልተሰማኝም ይላል አንዳንድ። አልተሰማኝምማ ግዑዝ ነገር ነው የሚለው። የሰው ልጅ ህሊና ስላለው የሚፈልገውን የደስታ ስሜት፣ የሚፈልገውን የታላቅነት ስሜት፣ የሚፈልገውን የማበርከት የማገልገል ስሜት ወደ እሱ ሊያመጣ ይችላል። በምን? በድግግሞሽ። አምስቱን ጓደኞቼን ንገረኝና ማንነትን ንገረኝ። አስተማሪዎች ናቸው። ትውልድ ነው ቀርጽ። የራሳችሁ ህልም ግብ አላችሁ። ወደ ግባችሁ ጋር የሚደርሱ ጓደኞች ናቸው ያላችሁ ወይንስ የምትወዱት ወደ ገደል የሚወስዳችሁ ነው አጠገባችሁ ያለ? ገደል እንኳን ባይሆን ወደ ላይ እንዳትወጡ የሚጎት። የቅርብ ሰዎቻችሁ ከእናንተ ጋር የማይሄዱት እንዳለ ምን ማድረግ ያስፈልጋል? መቁረጥ። ብትወዷቸው እንዴት ከሰው ጋር እንዴት ልላይ? ኖ አንተ የያዝከውን ህልም ብታሳካልን እሱም ጓደኛ ሊሆን ይችላል። እኛም የተሻለ ህይወት ስለምንኖር በጭራሽ የማይመስሉን ሰዎች ጋር አንዋል። እኔ ትዝ ይለኛል እንደዚህ አይነት ስልጠና ሰውስ ሆን ብላችሁ እኮ ሰውን አትሸሹ፣ ህልሙ ራሱ ይቆርጣችኋል። እናንተ ወደ አዲስ 96.3 ነን እየሰማሁኝ፣ እሱ ወደ 97.1 አድጓል። እና ስንገናኝ ምናችን ነው መረጃው እንዴት እንቀያየር? ኧረ እባክህ አልተባለ ብሏል። እንዴ ተብሏል? ስለ አንደማመጠው እኔ ወጥታችሁ ነው መሆን። ስለዚህ መቀጠላለ ፍሪኩዌንሲውን ከፍ እያደረግን እንሄዳለን። ፕሊዝ ባላችሁ ፍሪኩዌንሲ ሌቭል ብቻ አትኑሩ። ከፍ ማለት ያስፈልጋል። ከፍ የምንለው ግን ከውጭ ቦታ በመቀየር ስራ በመቀየር ሰው በመቀየር አይደለም።